الدلة تسدج سم هاجوس بلالو يمتاوتن يرشاليم عند سوست أربعة تياكيوش ألوين تياكيوش عند تملسلين بلب أما سكن نارلو عند تملسلين متسفالي يمجمر يا تياكي الزيلاي يمتنا جرود ويم بفيلم ميتايو جوداي ياسرازت أين ويم بدرج جزي ويم بهايلا سلاسة جزي يمي درجو ينبرون هون يتانو متاسايوت ጥያቄ ነው ምናልባት እነዚህ ጉዳዮች እንዴት ልታይ ትችላላችሁ ቀጥል ሀጎስ ቀጥል እንዴት ልታይ ትችላላችሁ ሰው ነው የሚሰራውና ሰው ነው የሰራው ይሄንን ነገር አቀናብራችሁ ለማምጣት ህብረተሰው ለማሳመን ይሄንን ምታመጡት ምን ይላል ህዝብስ ተቀባይነት በተለይ በኢትዮጵያ ውስጥ ሄዳችሁ እንዴት ተቀባይነት ሊያገኝ ይችላል አቶ ሀጉስ ይቀርታ እንትኖቹ ፊልሞቹ ቀንብርናቸው ስላለው ማለት ነው ምንድነው እኔ በርግጠኛነት ለመሰከረለት መፈልገው ፊልም አለ ይሄ የበደነው ማለት ነው ከጉጓድ ውስጥ ሬሳቸው ሲወጣ ያየሁት ያየነው እና ምንድነው እሱ ከዛ ከሟቾቹ ውስጥ እኔ የራሴ ቤተሰብ አለ አንዷ ክስቴ ከዚህ የተረፈች አለች እና ይሄንን እንትን ተረጋግጥ ማንም ኢትዮጵያው የሚያቀው ነው ይሄ እንደገና መጨረሻ ላይ ምንድነው ያደረገው የኢትዮጵያ ቴሌቪዥን ነው ይሄን ፊልም ያቀረበው ከ3 አመት ከ2 አመት በኋላ ተኛ ደረጃ ጥያቄ ምንድነው ምናልባት ተቃዋሚ አለ የመንግስት ወገን አለ ከውጭ ሆኖ ከውጭ ሆኖ የፖለቲካ መንዛት ሳይሆን በጠረጴዛ ላይ ተገናኝታችሁ ተዋይታችሁ ሽግግር ማጥፈቱት እኔ የማንኛውም ደጋፊ አይደለም ኮይረካ ጥያቄ ግን እንዳለ ልቀጥል አንዴ ወንድሞቼ ከይቅርታ ጋር እኔ ጥያቄ ነው ቆይ ግደል አንተ ተከተላለህ ሀጎስ ችግር የለም አንዴ እንደማመጥና መልክና ሲቷልን ችግር የለውም ያው ይቋጫል ሁለት ነው ቀረው ሁለቱን ተናግሯል ቀጥል እህ በተረበዛ ወይይት የማይፈታበት መንገድ ለምን አትፈጥሩ ኢትዮጵያ መንግስትም ይሁን ተቃዋሚም ይሁን በተለይ በአሁን ሰዓት በኢትዮጵያ ማንኛውም ተቃዋሚ ኃይል ገብቶ በተረበዛ ተዋይቶ ስለ ልማት ስለ ሀገር እና ደን ይያለ ነው መንግስት ይሄንን ለምን አትገቡ ሰው ያው ከአሜሪካ ወይም ከአውሮፓ ነው የመጣው ተብሎ ተጠይቋል ማለት መግለጫ ሰጥቷል ይሄ ሰው በጋምቤላ አካባቢ ባኛዋክና በሌሎች ብሔረሰቦች በጭፍጨፋ በወንጀል የሚፈልጉ ነውና ይሄንን ምን ይሃል ታማኝነት አለው ወይስ ትክክል ነው ወይስ ትክክል አይደለም እንዴት ነበር የሚል ከሳቸው መልስ ልቀበል ፈልጋለሁ በወረታ ደረጃ ካቶ ሀጎስ የቀረበው ነገር ፊልሙ የደርግ ወይም የኃይለ ሥላሴ ጊዜ ክስተት እንጂ ወያኔ ይሄን ነገር አያደርገውም ነው ግለሰቦቹ ደግሞ ይያሉ ያሉት መለስ ቤተሰብን ፈጀ መለስ ገደለ ነው ፊልሙን ከሆሊውድ ቀጥሎ የሚወድ ወያኔ ነው እንዴ እንዳየው ጫከነቆ የሰው አይደለም ፊልም ሰርተው ፍርድ ቤት አቅርቦ ሶስ ያስፈርዱ አኬልዳማን ማን እየሰራው እነሱ እኮ ናቸው የሰሩት እኛ አልሰራነውም Thank you Wendy Magos. Min masale andi tiyaki andi neger yalgaba neger atle. Agrachin baunu sat. Endehante so yadig mqomo so. Endehante tiyaki mit yekaychilo. Awunu nya yallin. Yeno yelelo so wuch agarno. አንተ የልብ እንደዚህ መነጋገር ትችላለህ አንተ የጥያቄት ያክዮሽ በሙሉ መቶ በመቶ መልስ ያለህ አንተ ውስጥ ላይ ምንም ጥያቄ የለም አንተ ያደከ ሰው ነው ክፉና እውነተኛ መሆኑ ይጣቃለህ አንተ የጠየከ ጥያቄዎች
ስለ ቪዲዮ በእውነት በቃ የሰው ልጅ አይመሩ አይ ዩ ኖ ቢንመራመር ቢንችል ኖሩ እዚ ጋ ያሉ በሙሉ ውስም ራሱ ትክክለኛው መልስም አንተ ውስጥ መሆኑ ሁላችን እናቀደብ ግን አንቺ አቶ አጎስ ጥያቄያቸውን ጨረሱ እነው ባንግንም ገዳይ ናችሁ ብለው ደመደሙ ከዚህ በላይ መቆየት ስላልቻሉ እሳቸውን ደግፈው የመጡ ሰዎች እየዘበቱና እየሳቁ ስብሰባውን ለቀወጡ በዚህ ስብሰባ ላይ እኔን የገረመኝ አንደኛው ነገር ስብሰባው ክፍት መሆኑ ማንንም ሰው ሊተናኮላቸው አለመፈለጉ በነጻነት የሚፈልጉትን ጥያቄ መጠየቃቸው ትልቅ ነገር ሲሆን እነሱ ግን በምንም መልኩ ጭንቅላታቸውን ዘግተው እንደመጡና በተዘጋው ጭንቅላታቸው ህዝቡን ብቻ እዛ ያለውን ህዝብ ቻሌንጅ ለማድረግ እንደመጡ የሚታይበት ቪዲዮ ነው